ሰላም ጤና ይስጥልኝ የአውደ ፍልስፍና ፕሮግራም ተከታታዮች። የዛሬው የአውደ ፍልስፍና ፕሮግራማችን ርዕስ ልሂቃንና ስነ ምግባር የተሰኘ ነው። ዶክተር ተድላ ወልደ ዮሐንስ እና ዶክተር አብርሃም አለሙ በተወያይነት ይገኛሉ። ርዕዮት አለሙ በአወያይነት፣ ሱራፌል ትእዛዙ በቴክኒሻንነት እያስተናገድናችሁ እንቆያለን። ተከታተሉን። አውደ ፍልስፍና ፕሮግራምን አስመልክቶ ለሚኖሩ ጥያቄዎች ወይም አስተያየቶች የድምፅ መልእክት ለማስቀመጥ በስልክ ቁጥር 1888 772 3728 የውስጥ መስመር 718 ወይም የጽሑፍ መልእክት ለማስቀመጥ በኢሜይል አድራሻ ralamu@itsat.com መጠቀም ይችላሉ። እሺ፣ ሁለታችሁንም እጅግ በጣም አመሰግናለሁ። በመግቢያዬ እንዳስተዋወቅኩት እንግዲህ ርዕሳችን ልሂቃንና ስነ ምግባር ነው። ልሂቃን ስንል መዳሰስ የፈለግ ነው እንግዲህ በከፍታ ቦታ ላይ ያሉ ሰዎቻችንን በአጠቃላይ ነው። እነዚህ ሰዎች በመንግስትም ወይም መንግስታዊ ባልሆኑ ቦታዎች ውስጥ የሚገኙ ተጽዕኖ ፈጣሪዎች፣ ውሳኔ ሰጪዎች፣ እንደ ፖለቲከኞች፣ አክቲቪስቶች፣ የንግዱ ሰዎችን፣ ምሁራንን የመሳሰሉትን የሚመለከት ነው። እንግዲህ ዶክተር ተድላ ነው። አልተሰማህም መሰለኝ ዶክተር ተድላ። ከአንተ እነዚህ ሰዎች ላይ ለምንድን ነው ማተኮር የፈለግ ነው? እነዚህ ሰዎች ከሌሎች ሰዎች በተለየ የስነ ምግባር ደረጃቸው ከፍ ያለ እንዲሆን ሞራላቸው ከፍ ያለ እንዲሆን የሚጠበቅበት የተለየ ምክንያት አለ ወይ ከሚለው ብንጀምር። በጣም ጥሩ፣ በጣም ወሳኝ ጥያቄ ነው። ይሄኛውን ርዕስ ስንመርጥም ይሄ ጥያቄም ስለሆነ ነው። ማለት ብዙ ጊዜ እኔ በራሴም በግሌ ማለት ነው የምሰማው፣ እኔ ብቻ ማለቴም አይደለም፣ ብዙዎቻችን የምንሰማው ነገር ነው በተደጋጋሚ የተማሩ ሰዎች ሲባል ብዙ ጊዜ ማለት ነው። አንቺ የጠራሻቸው አክቲቪስቶች፣ ፖለቲከኞች፣ ተጽዕኖ ፈጣሪ የሆኑ በዩኒቨርሲቲ የሚያስተምሩ የሚሆኑ ደግሞ የተለያየ ስልጣን ላይ ያሉ ፖለቲከኞች የሚሆኑ እነዚህ ሰዎች ስፔሻሊ ትምህርት ትንሽ ላቅ ያለ ትምህርት የተማሩ ከሆኑ ላቅ ያለ ማለት ዝም ብሎ ዩኒቨርሲቲ አልፎ አንደኛውን ድግሪ ጨርሰው ወደ ደግሞ ፒኤችዲ ድረስ የሚሄዱ ከሆነ ሰው ብዙ ጊዜ ከነሱ የሚጠብቀው ነገር አለ። ምሁራን ይላሉ ብዙ ጊዜ የተማሩ ሰዎችን ከነሱ የሚጠብቁት ነገር አለ። የሚጠብቁት ነገር እውቀት ይጠብቃሉ፣ በእርግጥ በተማሩት ፍልድ በተሰማሩበት ቦታ። ከዛ በተጨማሪ ደግሞ የሚያደርጓቸው ነገሮች በህብረተሰቡ ውስጥ ማለት ነው ባላቸው ሚና በተቀመጡበት ስፍራ ተጽዕኖ ለማምጣት ብሎ በወጡበትም አካባቢ የሚያደርጓቸው ነገሮች ብዙ ጊዜ ሰዎች ያያሉ፣ ያዩና ይጣረሳል። አዋቂ የሚያውቁ ከሆነ የተማሩ ከሆነ እንዲህ አይነት ነገር ከተማረ ሰው የማይጠበቅ ነገር ለምን ያደርጋሉ? ለሆድ ያደሩ ናቸው። ለዓላማቸው የራሳቸውን ፍላጎት ብቻ ማስኬድ ነው እንጂ መልካም የሆነን ነገር ለሰው የሚጠቅም ነገር ሌላውም የሚጠቅም ነገር ትምህርት የመማር እድል አላጋጠማቸውም ጭምር ማለት ነው። ለህብረተሰቡ የሚጠቅም ነገር ሳይሆን ለራሳቸው ነው በሚል ብዙ ጊዜ ይህንን ሀሳብ ሲያነሱ እንሰማለን። እኔም የምሰማው ነው እና ይህ ተገቢ ነው። ተገቢ የሆነበት ምክንያት አሁን ወደ ጥያቄሽ እየተመለስኩ ነው። እነዚህ ሰዎች በትምህርት ዓለም ላይ ጊዜ ወስደው ያሳለፉ ሰዎች እድሉም አላቸው ነበራቸውም፣ በእጃቸውም ነው ያለው። ከተማሩ በሚያውቁት ፍልድ የሚሰሩት ነገር ቢኖርም ወደ ፖለቲካ ቢገቡም አክቲቪስት ቢሆኑም ጊዜ ነበራቸው ማለት ነው። እነዚህ የሚያደርጓቸውን ነገሮች ጊዜ ወስዶ ለማሰብ እና ይሄ ነገር ጥሩ ነገር ነው ወይ፣ ይሄ ነገር ትክክለኛ ነገር ነው ወይ ወይስ አይደለም ብሎ ለማሰብ እድሉ ነበራቸው። በዩኒቨርሲቲ ውስጥ በሚያሳልፉበት ጊዜ ከጓደኞቻቸው ጋር ሲነጋገሩ፣ በሚያነቧቸው መጽሐፎች፣ በሶሻል ኢንተራክሽን ከሌሎች ሰዎች ጋር በሚኖራቸው መድረክ፣ በተለያዩ አጋጣሚዎች ሌላው ሰው ትምህርት ቤት ገብቶ የማያገኛቸውን ነገሮች ሊያገኙ ስለሚችሉ ከዛ የተነሳ የሚያደርጓቸው ነገሮችም የተሻለ መሆን አለበት፣ ሌላው አርአያ ነው መሆን ያለባቸው፣ በጥሩ መልኩ በመጥፎ መልኩ ሳይሆን አርአያ መሆን አለባቸው ብሎ ስለሚጠብቁ ነው ህብረተሰቡ ውስጥ ያሉት
ጥያቄዎች ምንነሱት ማለት ነው። ከዚህ የተነሳ ነው እድሉ አላቸው እና ግን እንዳላቸውና ያላቸውን እድል በትክክል በአግባቡ አልተጠቀሙም ብሎ በማዘን ነው ብዙ ጊዜ የሚያነሱት። ከዛ የተነሳ ነው እድሉ ካላቸው ለምን ስነ ምግባር ላይ ሲሆን በሚያደርጓቸው ድርጊቶቻቸው ላይ ለምን እንደተማሩ ሰዎች እድሉ እንደነበራቸው ሰዎች እንዳሰቡ እንዳሰላሰሉ ሰዎች ለምንድን ነው የማያደርጉት ነገሮችን ከሌላውስ በምንድን ነው የሚለዩት? ካልሆነ ተምረናል ማለት ምን ትርጉም አለው? መማር መጨረሻው በህይወት ላይ የሚያመጣው ለውጥ ከሌላው ህብረተሰብ በተሻለ መልኩ ለህብረተሰቡ የሚሰጡት ነገር ላይ ማደርሳቸው ከሆነ መማር ያው ከወረቀት ያለፈ ነገር አይደለም የሚል ነው። ከዚህ የተነሳ ነው የተማሩ ሰዎች ሞር ነው ከነሱ የሚጠበቅባቸው፣ ብዙ ከተሰጠው ያው ብዙ ይጠበቅበታል በሚለው ነው ብዬ በዛ መልኩ ነው የማስበው። ለዛ ነው እንድናስብ ነው። ዶክተር አብርሃም ወደ አንተ ልለፍና አሁን ዶክተር ተድላ የሰጠው መልስ አለ። በተለይ እድል ከማግኘት አንጻር በማያያዝ ብዙ ተሰጥቷቸዋል፣ ብዙ ይጠበቅባቸዋል። የተለያዩ አስተሳሰቦችን የማግኘት ከተለያዩ ሰዎች ጋር የመዋል ዓለምን የማወቅ እንደዚህ አይነቱ እድላቸው ሰፊ ነው እና በዚህ ምክንያት ከሌሎች በተለይ ደግሞ ምሁራን ስንል ወይንም ደግሞ የህዝብ ማገልገያ ቦታዎች ላይ ያሉ ሰዎችን የተለየ የምንጠብቅበት እድላቸውም ሰፊ ከሌላው በተለየ ሁኔታ በመሆኑ ነው የሚል መልስ ሰጥቷል። በአንተ በኩልስ ለምንድን ነው የተለየ የሞራል ከፍታ ላይ እንዲገኙ የምንጠብቅባቸው የሚለው ላይ ምን ምላሽ አለ? አመሰግናለሁ። ተርላ ያለው እንዳለ ሆኖ ብዙ እድሎች ያገኙ ለማወቅ ለመመራመር ተማረ፣ አንድ ሰው ተማረ ስንል አወቀ ማለታችን ነው። የዓለምን ሚስጥር አወቀ። ከዛ ውጪ ደግሞ አወቀ ብቻ ሳይሆን ለማወቅ የሚመራመር የሚፈትሽ የሚጠይቅ ክፉና ደጉን ለመለየት የምክር ሚዛናዊ መሆንን ማስተዋልን ፍትሃዊ መሆንን የራሱ ለማድረግ የሚጥር ሰው ማለታችን ነው። በዚህ ረገድ እንግዲህ የተማሩ ሰዎች ከሌሎች የተሻለ እውቀት ያላቸው ከሌሎች የተሻለ ብርሃን ያላቸው ብቻ ሳይሆኑ ሌሎችን ባሉ ተጽዕኖ ማድረስ በሌሎች ላይ ተጽዕኖ ማድረስ የሚችሉ በመሆናቸው ነው ከፍ ያለ የሞራል ልዕልና የሚጠበቅባቸው። መሪዎች ቅድም ያነሳሻቸው ነገሮች እነዚህ በልዩ ልዩ የመስኮች መሪ ተብለው የሚታሰቡ በየማህበረሰባቸው ውስጥ አንቱ ተብለው የሚከበሩ ሰዎች አርአያ መሆናቸው ብቻ ሳይሆን ለሌሎች አርአያ እንዲሆኑ የሚጠበቁ መሆናቸው ብቻ ሳይሆን በሚናገሩት በሚሰሩት በሚናገሯቸው ንግግሮች እንዲሁም በሚያከናውኗቸው ተግባራትና በሚያሳዩቸው ባህሪያት የሌሎችን ባህሪ መቅረጽ የሚችሉ በሌሎች ባህሪያት ላይ በሌሎች ሰዎች ባህሪያት ምግባር ትልቅ ተጽዕኖ ማሳደር የሚችሉ በመሆናቸው ነው። እንግዲህ መቼም አንድ ሰው ሀገሬ ላይ ቢማር ሰው ቄስ እንጂ መልአክ አይሆንም የሚባል አንድ ቅኔ ነገር ነበርና ሰዎች መቼም ሲማሩ የተማሩ ሲሆኑ ከሌሎቹ የተሻለ ብስለት ያላቸው ለራሳቸው ብቻ ሳይሆን ለሌሎችም የሚያስቡ በተለይ ለአገርና ለሕዝብ አለኝታ የሚሆኑ ቋሚ ጠበቃ ተከራካሪ መሪ የሚሆኑ ሰዎች ናቸውና እንደዚህ አይነት ሰዎች ራሳቸውን ብቻ ሳይሆን የሌሎችን የማህበረሰብ የሀገራቸውን የሀገረ መንግስታቸውን እጣ ፈንታ መወሰን የሚችሉ ሰዎችን በቀሉ ለሰላም ለብልጽግና ለአንድነት ለነጻነት እንዲሁም ለጦርነት ማነሳሳት የሚችሉች ከሌሎች የተሻለ ከሌሎች በላቀ ከፍ ባለ የሞራል የስነ ምግባር ከፍታና ደረጃ ላይ ይኖርባቸዋል ተብሎ ነው የሚጠበቀው። እሺ እንግዲህ የምንዳሰሰው ሊቃንን አጠቃላይ ነው። በተለይ ትኩረት የምናደርገው ምሁራንና
የህزب መገልገያ ቦታዎች ላይ የሆኑ ሰዎችን ባለስልጣናት ላይ በእናተኩርም ከዚሁ ከሞራን ሳንወጣ ዶክተር ተድላ ከዚህ በፊት በመጠኑ አይተነው ነበር የተለያዩ የትምርት አይነቶችን ከመማር ጋር በተያያዘ የሚጠበቅ የተለያየ የሞራል ጉዳይ አለ ወይ ለምሳሌ አጠቃላይ ሞራን ብሎ የተለየ የሞራል ከፍታ መጠበቅ ራሱ ልክ አይደለም ለምሳሌ ማህበራዊ ሳይንስ የሚማሩ ሰዎች እና የተፈጥሮ ሳይንስ የተለያየ ነው ስለ ፍልስፍና የሚማር አንድ ሰውና አንድ የማትስን ሰው እኩል መጠበቅም የትምርቱ አይነት በራሱ የሚያደርገው የራሱ ተጽኖ አለ ብለው የሚያስቡ ሰዎች እንደዚህ አይነት አስተያየት የሚሰጡም ሰዎች አሉና እንዴት ታየዋለ ይሄንን ጉዳይ ትልሽ ኮምፕሊኬትድ የሆነ ጥያቄ ነው ግን ያው በአጭር ጊዜ ለመመለስ አሁን ወደ ራሴ ልመለስ ወደ ራሴ ማለት ወደ አጠናሁት ፊልድ ብመለስ ፎርቹኔትሊ እኔ ኤቲክስ በትምህርትም ተምሬ ማስተምሮም ኮርስ ነውና አሁን እንደኔ አነስ ሰው እንግዲህ ለየበጠበቅበት ነው ለማለት ጭምር ነው እኔ አሁን ዳይሬክት ቴዎሪዎቹን ማራለው ሞራሊቲ ምንድነው አመትና እኛ ይሄን ነገር ላይ አሁን ነገር እንዴት ለያለ እንዴ አይ ነገሮችን እንግዲህ በመማርም በማስተማርም ሳተፋለሁ ከሉጣው ከፍልስፍናው ሉጣ ወደ ሶሻል ሳይንስ ብንሄድ ሶሻል ውስጥ ሶሲዮሎጂ ሳይኮሎጂ የተለያዩ ሶሻል ሳይንስ ማለት ነው ትምህርት የሚማሩ ስለ ሰዎች ነው ማለት ነው እንደ ፍልስፍናው ሞራሊቲ ምንድነው ብሎ ዳይሬክት የሆነ አንድ ኮርስ ላይ ፎከስ ባያረጉም ስለ ሰው ማንነት የሰዎች እርስ በርስ ያላቸውን ግንኙነት ሰዎች ሰዎችን ከሰዎች ጋር አብሮ በሰላም ለመኖር ማድረግ ያለባቸው ነገር ሰዎች ራሳቸው የሚሆነውን ነገር ብዙ ጊዜ ሰው በተፈጥሮ እንደዛ ለራሱ የሚሆነውን ነገር የሚፈልግ ያለው ስለዚህ ህጎች ደግሞ የህግ ትምህርት የሚማሩ ሰዎች ህግ ደግሞ የሚያስፈልገው መንግስት የሚያስፈልገው ሰዎች ራሳቸውን ነገር ከሌላው ስለሚያስቀድሙ ሰልፊሽ አይነት ነገር ራሳቸውን ዶሚኔት ስለሚያደርግ ህግ ያስፈልጋል መንግስት ያስፈልጋል ብለው አሁን ህግ ደግሞ ከሞራሊቲ ጋር ዲፕሊት ነገር ነው ስለዚህ ህጉን የሚያጠኑ ሰዎች ሳይኮሎጂ ሶሲዮሎጂ አንትሮፖሎጂ የሚያጠኑ ሰዎች አሁንም ስለ ሰው ባህሪና አኗኗር እርስ በርስ እንዴት ይገናኛሉ የሚለውን ነገር ከመንግስት ባህሪ ጭምር ጋር ስለሚያጠኑ አሁን እነዚህም ሰዎችም yes ብዙ ሪፍሌክት የማድረግ ቅድም እንዳልኩት ብዙ የማሰብ የመመራመር የማጥናት እድሉ አላቸው ማለት ነው ስለዚህ ሞር ኢንፎርሜሽን አላቸው ከሌላው ቢያባይ ሆነ ሶሲዮሎጂ ሰዎች በማህበራዊ ሳይንስ የተማሩ ሰዎች ማህበራዊ ህብረተሰቡን የሚጠቅም ነገር ፖሊሲ እንዲቀርጹ አይጠበቅባቸውም ነበር ስለዚህ በዛው መልኩ ደግሞ መልካምና ለህብረተሰቡ ለራሳቸው በግለሰብ ደረጃ መልካም የሆነውና ያልሆነውን ነገር የማሰብ እድሉ የበለጠ አላቸው ስለዚህ አሁን የበለጠ ይጠበቅባቸዋል ሞር ተጽኖ ለማምጣት ብሰሩ መልካም ነው የሚለውን ካልኩ በኋላ ሂሳብ አስተማሪ ጋር ወይንም ሎጂክ ወይንም ፊዚክስ የማያጠኑ ሰዎች እነሱንስ በተመለከተ ባል የነሱ ኮንተንቱ የተማሩት ኮንተንቱ ዳይሬክትሊ አሁንም ካወራዋቸው ከተናገርኳቸው ጋር አይገናኝም እናቃለን የሂሳብ ፍልዶች አሉ እና የባዮሎጂም ጋር ብንል ስለ ሰዎች ቢያጠኑ ስለ ሰዎች አኗኗር ኤቲክሱን ፓርት አይደለም ዋናው ጥናታቸው እና እነሱ ፊዚሲስቶች ኬሚስቶች የሚያጠኑት ነገር ትንሽ ከሂማን ኔቸር ላይ ሶሻል ላይፍ ላይ ምናምን ባይሆንም ዳይሬክትሊ ባይሆንም ሰዎቹ ትሬኒንግ ይወስዳሉ ትሬኒንግ ሲወስዱ ኬሚስትሪ ያጠና ሰው ከሚካሎች ለሰው የሚያመጡትን ጥሩና መጥፎ ነገር ያጠናሉ ኦፍ ኮርስ ፋርማሲ ሲሄዱ የፋርማሲ ውስጥ ያሉ መድኃኒቶች ሲቀመሙ ለሰው ጤንነት ኦቨርዶስ ምናምን የሚባለው ነገር አለ ስለዚህ ኤቲክሱ እዛ ውስጥም ይመጣል እነሱ በትምህርታቸው ውስጥ ማለት በየትምህርት ቤቱ ምን ያህል እንደምትሰጥ ኢንፎርሜሽን ዳይሬክትሊ ባይኖረኝም ግን ብዙ ትምህርት ቤት ፕሮፌሽናል ኤቲክስ የሚባል ነገር አለ ስለዚህ የሆነ ከሚማሩት ትምህርት ጋር የተማሩትን ትምህርት ስራ ላይ ሲያውሉ የሆነ የስነ ምግባር መሪዎች ስለሚያስፈልጉ ቢያንስ እድሉ ይኖራቸዋል ትምርቱ ቤቱ ባያስተምርም እንኳን በራሳቸው እንዴት አድርገን ነው ይሄን ነገር ስራ ላይ ልናውል የምንችለው ጉዳቱና ጥቅሙን ትክክል ሆና ያልሆነውን የማለት እድሉ አሁንም አላቸው ማለት ነው እነሱ ራሳቸው ዳይሬክትሊ ባይማሩም በኮርስ ደረጃ ያ ነርሲንግ ተማሪዎችን ኤቲክስ አስተምር ያቃለው ሜዲካል ስኩል የሚሄዱ ተማሪዎችን ሜዲካል ኤቲክስ አስተምር ያቃለው እንደዚህ አይነት ነገር አለ ኮርሶች
professional ethics የሚባለው አለ ስለዚህ እንዲህ አይነት ነገሮች እድሉ አላቸው እነሱ ማለት ነው አሁንም የተማሩ ሰዎች በትምህርት ላይ እድሉ ያላቸው ሰዎች እንዲህ አይነት ነገሮችን የማሰብ ነገር እድል አላቸው የሚባለውን ነገር ያው ለማሳየት ነው ግን አንዳንዱ ፎከሱ ትንሽ ሞር ወደ ኤቲክሱ ሊያደላ ይችላል አንዳንዱ ደግሞ ሌሎች ነገሮች ላይ ቢያደላም ግን እድሉ ስለ አላቸው እኩል ባይሆንም ማለት ነው ስለዚህ ስቲል በተማሩ የተማሩትን ያህል ያሰቡትን ያህል ተጥኖ ሲያመጡ በመልካም መልኩ ለማደግ ይተበቅባቸዋል ህዝቡ ከነሱም ተጠብቆ እነሱ አለው ለማለት ነው ዶክተር አብርሃም ወዳንተ ልሂድ በርግጥ ከዚህ በፊት የትምርት አላማን በተመለከተ ሰፊ ውይይት ስለአደረግን ወደ እሷን ሄድም ግን አሁን ይሄንን ሊቃንና ስነ ምግባር ስንል ሊነሱ ይችላሉ ብዬ ከመገመታቸው ጥያቄዎች አንዱ ስለሆነ ነው ጥያቄ ያቀረብኩላቸው ባንተ በኩልስ አጠቃላይ ምሁራን ሲባል የተለያየ አይነት ትምህርት ያጠኑና እንደዚህ ለመባል ብቁ የሆኑ ሰዎች ባጠኑት የትምርት መስክ ምክንያት የተለያየ ሞራል ሁኔታ ሊጠበቅባቸው ይችላል ወይ ምን ታስባለህ በዚህ ጉዳይ ግርየው አጠቃላይ ነው በጥቅሉ የተማሩ ሰዎች ከፍ ባለ የፖለቲካ ወይም ማህበራዊ ደረጃ ላይ የሚገኙ ሰዎች ማህበራዊ ደረጃቸው ከፍ ያለ ስንል ለምሳሌ በአገራችን አዛውንት ከመሆን ይጀምራል የድሜ ባለጸጋ ከመሆን ይጀምራል የድሜ ባለጸጋዎች በድሜያቸው ከሌሎቹ ከፍ ያሉ ሰዎች ማህበራዊ ደረጃቸው ላቅ ያለ ነው በየማህበረሰባቸው ውስጥ ያላቸው ቦታና አክብሮት ከፍ ያለ ነው ከነሱ ይጀምራል እንግዲህ የተማረ ሰው ሲሆንም እንደዚሁ ለተማረ ሰው ያለ አክብሮትም ይጨምራል በፖለቲካዊ አመራር ላይ የሚገኙ ሰዎችም እንደዚሁ ፖለቲካዊ የሚሆን ሃይማኖታዊ ጉዳዮችን የሚመሩ ሰዎችም እንዲሁ ከሌሎች ሰዎች በተለየ ከሌሎች ሰዎች ላቅ ባለ ሁኔታ በአጠቃላይ የሞራል ልዕልናቸው ላቅ ያለ ነው ተብሎ የሚጠበቅ ነው። ይሄ ጥቅ በጥቅል ነው። በተለይ እንግዲህ ስፔሲፊካሊ በውስንነት ስናወራ ቅድም ተብላ እንደሚለው አንዳንድ ትምህርቶች ለምሳሌ ሰብአዊ ሳይንሶች የምንላቸው ወይም ሂውማኒቲስ በምንላቸው ውስጥ ሞራሊቲ ስነ ምግባር ከፍ ያለ ቦታ ይሰጣዋል ትኩረት አጽንኦት ይሰጣዋል ይሄ ማለት ግን ሌሎቹ ፊዚክስ ወይም ባዮሎጂ ወይም ኬሚስትሪ ወይም ምህንድስና የተማሩ ሰዎች ስለ ስነ ምግባር ማለት አይደለም በየመስካቸው የየሙያቸው ስነ ምግባር አለ ለምሳሌ ሜዲካል ኤቲክስ እንደማለት ነው የህክምና ስነ ምግባር አለ በህክምና ስነ ምግባር አንድ ሐኪም የበሽተኞቹን ሚስጥር መጠበቅ አለበት ሚስጥር መጠበቅ አለበት ይሄ መሰረታዊ የሚባለው የህክምና ስነ ምግባር ነው ሚስጥር መጠበቅ ያለበትን ያህል ደግሞ ሚስጥር ማውጣትም የሚጠበቅበት ጊዜ አለ ለምሳሌ አንድን አትሌት መርምሮ የሰውነት አቋሙን በደም ምርመራ ወይም በሌሎች ናሙናዎች ምርመራ የመረመረ ሐኪም በምርመራው ውስጥ በአትሌቱ ደም ውስጥ አነቃቃይ ወይም አበረታች መድኃኒት ይሄ ዶፒንግ የሚለው ነገር ከተገኘ ያን ነገር ለመንግስትና ለሚያተው ለህዝቡ ለፐብሊክ የማውጣት ኃላፊነት አለበት ይሄ የሙያው ስነ ምግባር የሚጠይቀው ግዴታ ነው ሌሎችም እንደዚሁ በየሙያቸው የየራሳቸው የስነ ምግባር መርሆች አሏቸው ከዛ ውጪ ግን በጥቅሉ ፊዚክስም ተማሪ ሂሳብ ኬሚስትሪም ተማሪ ምን ምህንድስና እንትን ይሰበይ አሁን ለምሳሌ በየዩኒቨርሲቲዎች ውስጥ ሁሉ ትምህርቶች እንደ አጠቃላይ ትምህርት እዚህ ሀገር ጂኢ ይሉታል ጀነራል ኤጁኬሽን ሊበራል አርትስ የሚሏቸው ተመሰጣሉ እነዚህ ሰዋዊ ጉዳዮችን ሰው መሆን ማለት ምን ማለት ነው ሰው ለመሆን ምን ማድረግ ምንድነው ሰው የሚያደርገው what it takes to be human ሰው ለመሆን ምን ማድረግ ያስፈልጋል አሉ እነዛ መሰረታዊ የሆኑ ነገሮችን ይማራሉ ያቃሉ ከዛ ውጪ እንግዲህ እንዳልኩት በየመስኩ ከፍታ ደረጃ ላይ የሚገኙ ሰዎች በሞራላቸው ላቅ ያለ ደረጃ ላይ የሚገኙ መሆን አለባቸው መቼም እንደምናቀው
ሞራል ምንለው ስነ ምግባር ምንለው የሰናይነት መርህ ምንለው ነው ወይም መለኪያ ማለታችን ነው። ሰናይና እኩል የሚባሉ ነገሮች ደግሞ እንደየመሰቡ የሚለያዩ እንዲሁም ሰዋዊም ናቸው። በጥቅሉ ሰዋዊ መርሆች አሉ። ከዛ ውጪ ደግሞ ባህላዊና ማህበረሰባዊ መርሆች አሉ። ያንዳንዱ ማህበረሰብ ለህልውናው የሚበጁትን ነገሮች ሰናይ ይላቸዋል፣ ለህልውናው የማይበጁትን ነገሮች ክፉ እኩይ የሚል ባጅ ለጥፍባቸዋልና እነዚህ ነገሮች ለይቶ ማወቅ የልህቅነት የመጀመሪያው የሚጠበቅባቸው ጉዳይ ነው። እና አንድን ህብረተሰብ ጤነኛ ሆኖ ጤነኛና ዘላቂ ህልውና ይኖረው ዘንድ የነዚህ መርሆች የስነ ምግባር መርሆች መጠበቅ ግድ ነው። ዶክተር ተድላ ወደ አንተ ልምጣና እንግዲህ አሁን ስለሞራን ተነጋግረናል። አጠቃላይ ሊቃንን የሚመለከቱ ውይይት ነው ስላልን አሁን ዶክተር አብርሃም ሲያነሳው የነበረ ነገር ነበር። ምሳሌ አርአያ መሆን ነገር እንደሚጠበቅና ለምሳሌ ወደ መንግስት ባለ ስልጣናት ጠቅላይ ሚኒስተር እንደዚህ ያለ ለነድ እንቻላለን سنሄድ እንደዚህ አይነት ተመሳሳይ ነገር የሚጠብቁ አሉ። ማይጠበቀም አለ። አጠቃላይ ፖለቲካን ሲጀምር ከሞራል የወረዱ ሰዎች አድርጎ የመመልከትም ያው በኔ በኩል ልክ ያልሆነ ብዬ ነው ማስበው አስተሳሰብ አለና አንዳንድ ለምሳሌ ፖለቲካ ፈላስፋዎች መሪው ለህዝብ ጥሩ ምሳሌ መሆን አለበት እንደዚህ ሲሉ ለምሳሌ ደግሞ ማካቪሊን ማንሳት እንችላለን። ዘ ፕሪንስ ላይ ይሄ ፐብሊክ ፕራይቬት ሞራሊቲ የሚለው ጉዳይ ጥሩና መጥፎ የሚባለው ነገር ለመሪው ሱሉኡሉ ለሚለው መሪው ይያልኩ ለተቀምና መታየት ያለበት እንደ አንድ ተራ ግለሰብ አይደለም ከህዝቡ ጥቅም አጠቃላይ ይሄ ሀገር እንደዚህ ከሚባለው ነገር አንጻር ታይቶ ለብዙሃኑ የሚጠቅምስ ከሆነ ድረስ ይሄ ፕራይቬት ሞራሊቲ የምንለውን በተለምዶ ልክናቸው አይደለም እንላቸው ነገሮች ቢጥስ ራሱ ልክ እንደሆነ አድርገው የሚያቀርበው ነገር አለና እንዴት ታዩዋለ? እንደውም የህዝብ አገልጋይ መሆን ያለባቸው ሰዎች አስፈላጊ ሆኖ ሲገኝ እነዚህን የሞራል ጉዳዮች ብለንም እናስባቸውን መጣስ አለባቸው አይ አይደለም የሚለውን አይ ምሳሌ መሆን አለባቸው እንደውም ክርክር እንዴት ታዩዋለ? በጣም ጥሩ ነው። ለኔ ዘ ቤስት ኤግዛምፕል በአለም ላይ አሁን የአንድ ሊደር ያ አገር መሪ ብንል ለምሳሌ እንትን አለ ማለት እንደ የፖለቲካ ፓርቲው ስልጣን ከዛ አንድ ፖለቲካ ፓርቲ አንዱ ስልጣን ሲይዝ ከሪሊጂየስ የሆነ ቫልዩ ተነስተው እንዲህ አይነት ነገር ያሉ አሜሪካ ውስጥ የተለያየ ነገር ሲያወሩ እንሰማለን። ከትራምፕ የበለጠ በአሁን ባለንበት ጊዜ ማለት ነው አንድ ሊደር ሞራሊ አትሊስት አክሰፕታብል የሆነ ከዝቅተኛ ደረጃ ተነስተን ይሄ ተቀባይነት አለው ይሄ ኦኬ ነው የሚባልና በጣም ኤክስትሪም የሆነ ነገር ቢኖር እንኳን ምሳሌ ቢወሰድ በጣም ኤክስትሪምሊ ፑር የሆነ ማለት የሞራል በአለም ላይ ሞራሊቲ የሚባለው ነገር በጣም ሊትል የሆነ አንደርስታንዲንግ ያለው በጣም ትንሽ አንደርስታንዲንግ ያለውና በህይወቱ በዳይሬክትሊ ስለምታይ ማለት ነው ደሞ ምንም ለሞራል የሆኑ ራይት እና ሮንግ ለሆኑ ነገሮች የሚሰጠው ስፍራ በጣም እምንት ትንሽ የሆነ ሰው አሁን ሊደር ሆኖ አሜሪካን እየመራ ነው ያለው። እኔ ለትራምፕ ያለ የመጀመሪያውም የመጨረሻው ፖዚሽን የፖለቲካል አይደለም ሞራል ነው። ይሄ ሞራሊ በጣም የመጨረሻ ሮንግ የሆነ ፐርሰን ነው ያን ቦታ ለመያዝ ብዬ ብዙ ጊዜ ኦፖዝ ለማድረገው ጽፋለሁ። ፖለቲካው እኔ አሜሪካ አይደለሁም ተጨማሪ ነገሮች ማድረግ ይችላል ሰው በመሆኔ ነው ኦፖዝ ማድረገው ያንን ምክንያቱም አሜሪካ ውስጥ ያመጣ የሱ ኢምፓክት ኔጌቲቭ በሆነ መልኩ ሰዎች እሱ ስልጣን ላይ ያለ ሰው ስለሆነ ስልጣን ላይ ያሉ ሰዎችን ብዙ ሰዎች ከነሱ ተሻሉ አድርጎ የማሰብ ሚስቴክ ነው ኦፍ ኮርስ የማሰብ የማመን ቴንደንሲ ስላለ በጣም አንፎርቹኔት ትራጂክ የሆነ ነገር ማለት ነው። በአንድ ቀን አንድ ላይ ቁጭ ብሎ ሲጫወቱ ሲጠጡ ሲበሉ የነበሩ ሰው በማግስቱ ኦፊሱን ሲሄድ የተቀየረ የሚመስላቸው በጣም በጣም በሚሊዮን የሚቆጠሩ የሚያሳዝን ሰዎች በየትኛውም ዓለም ውስጥ ያሉትን ነው የምለው ስላሉ በዛ ሰው ተጽዕኖ ውስጥ ይወድቃሉ። ስለዚህ ያ በጣም ጥሩ ሰው እዛ ቦታ ላይ ቢሆን ደግሞ ጥሩ ተጽዕኖ ሊያመጣ እንደሚችልም የታወቀ ነው። ስለዚህ
እዛ አይነት ቦታ ላይ ያሉ ሰዎች ኦፍ ኮርስ የበለጠ አክሰፕታብል የሆነ ማለት የግድ ሞራሊ ከሌላው ሰው ሁሉ የተሻሉ መሆን ግዴታ አይጠበቅባቸውም። እንደዛ አይነት ነገር ክራይቴሪያ ብናስቀምጥ ፖለቲከኛ ሆኖ ሀገር የሚመራ ሰው ለማግኘት በጣም አስቸጋሪ ሊሆን ስለሚችል፣ ግን ዝቅተኛ የሆነ አትሊስት ትሬሽሆልድ የሚባለው የጅማሬው ታች የሆነ ነገር ብኖር ሞራሊ አክሰፕታብል የሆነ እዛ ከዛ ትንሽ እንኳን ከፍ ማለት መቻል አለበት። ቢያንስ ከሶሳይቲ ውስጥ ያሉትን ነገሮችን ሞራሊ አክሰፕታብል የሆኑ ነገሮችን በሙሉ ቫዮሌት የማድረግ መሆን አለበት። ስለዚህ አሁን ወደ አብይ ምሳሌ ልውሰድ። የሮደኛው ስዞር የእንስሳን ነገር አሁን የተነጋገርን ያለንበትን ማለት ነው፣ በየሶሻል ሚዲያውም በየቦታው ያለውን ስናገር አሁን አብይን ትልቅ ክሳራ ውስጥ ያስገባው ነገር በፊት እንስሳ ውስጥ የነበረው ሚና በእውቀት ላይ የተመሰረተ ነገር ነው። እንግዲህ አባንዶ የሚያውቀው ነገር አለ፣ የሚሰራው ስራ መቼስ በዛ ስርዓት እሱ በነበረበት ስልጣን በነበረው ሰዓት በቲፒኤልኤፍ ዶሚኔት በሚያደርግ ሰዓት አገሪቱ ውስጥ እነሱ የፈለጉትን ነገር እንደፈለጉ ለማድረግ ግን ህዝቡን የሚጎዳ ነገር ነበር የሚያደርጉት እና ህዝቡን የሚጎዳ ነገር ግን ለነሱ ለስልጣናቸው ለመቆየት የሚጠቅም ነገር ነበር። ያ ማለት ሰብአዊ መብቶችን በመጣረስ ህዝብን ቶርቸር በማድረግ ለዛ የሚሆን ኢንፎርሜሽን ማሰባሰቢያ ድርጅት ነው እንግዲህ ዋናው ስራቸው አድርጎ ሰሩ የነበሩት። ያንን አሁን እንስሳን ውስጥ ሆኖ እሱ የሰራው ስራ ሮንግ የሆነው ነገር እንዳለ ሆኖ፣ ኢሞራል የሆነ አንኤቲካል የሆነው ነገር እንዳለ ሆኖ የሰውን ህይወት አንድም ዜጋ አንድ ዜጋ አሜሪካ ውስጥ አንድ ዜጋ አንድ ነገር ሲሆን አንድ ቦታ ላይ ገደል ውስጥ ገብቶ ቢሆን ስንትና ስንት ቀን ያንን ሰው ለመፈለግ የሚያወጡት ገንዘብ በሄሊኮፕተሩ ምኑ ሁሉ እናውቃለን። እና የአንድ ሰው ዜጋ እንኳን ህይወት የሚጎዳ አይነት ነገር ፖሊሲ ብኖር ያንን ፖሊሲ ለማስፈጸም የዛ ፓርቲ የሆነ ሰው አንዱ ችግር እዛው ችግር አለ። እንግዲህ ሮንግ የሆነ ነገር ውስጥ ሲስተም ውስጥ ነበረ እሱ ብቸኛ ሮል የተጫወተ ሰው ባይሆንም ፋክት ስለሆነ ማለት ነው፣ ግን እዛ ውስጥ ነበረ። እና አሁን ግን ትልቅ ቅሌት የሆነው ለአብይ ማለት ነው ሰዎች የሚያውቁት ነገር እና ተጠያቂነት ከእውቀታቸው ጋር እንዴት ነው የሚሄደው የሚለውን ፖይንት ለማስቀመጥ ፈልጌ ነው። እዛ ውስጥ በነበረበት ጊዜ ስላደረጋቸው ስለሰራቸው ስራዎች ገና ወደፊት የእሱን የህይወት ታሪክ ስጽፍ የሚያኮራ የህይወቱ ቻፕተር እንደሆነ ብሎ ስናገር፣ ይሄ አሁን አብይን በጣም እዛ በፊት ከነበረው ከሰራው ሰው እንኳን ለጊዜው ያንን ትቶ ለጊዜው ማለት ነው ትቶ አሁን በምሰራው ነገር መልካም የሆነውን ሲያይ ይቅርታ እያደረገለት ሲሄድ፣ ግን ያንን በፊት የነበረውን ቁስል ህዝቡን በብዙ ሰዎች የተሰቃዩበትን የሞቱበትን ከሀገር የተሰደዱበትን እዛ ስራ ውስጥ የነበረውን እንደ ጀብዱ ነገር እንደ ጽድቅ ነገር እንደ መልካም ነገር አድርጎ አይቶ በቴሌቪዥን ላይ ለኢትዮጵያ ህዝብ በሙሉ ምንም አንድን ኢትዮጵያ የሚጎዳ ነገር አስቤ አቅጄ ያደረግኩት ነገር የለም አይነት ነገር ስናገር፣ ይሄ ነው አሁን በሞራል ውድቀት ማለት ሮንግ በፊት የሆነው ሮንግ ሆኖ እንዳለ ህዝቡ እንኳን ምህረት ቢያደርግለት፣ ግን አሁን ተጨማሪ ይህንን ህዝብ ማለት ነው ማለት ለጫካ እየተናገረ አልነበረም፣ ለአየር እየተናገረ አልነበረም፣ ለተራራ እየተናገረ አልነበረም፣ ለኢትዮጵያ ህዝብ ነበር ያን የምናገረው። የተበደሉ ሰዎች በደል የሚፈጽመው ድርጅት ውስጥ የነበረውን ጊዜ እንደ መልካም መቁጠር ማለት ይሄ ህዝብን መናቅ ነው አንደኛ። ስለዚህ ሞራሊ ሮንግ የሆነ ነገር ነው፣ ይህንን ማለት አልነበረበትም አንድ ብሏል። ይሄ ነው አሁን የሚያስወቅሰው። ሊደር ስለሆነ ከሱ የሚጠበቀው ነገር ሮንግ የሆነውን ነገር በአንድ ወቅት ሮንግ ነበር። ምክንያቱም ፓርላማ ላይ ቀርቦ እኛ እንደ ቴሮሪስት ሰዎችን ህዝቡን በፖለቲካ ምክንያት እያሰርናቸው ነበር፣ ቶርቸር እያደረግን ነበር፣ ህገ መንግስቱ ይህን ይፈቅዳል ወይ ያለው ሰው ያን ቶርቸር እንዲደረጉ የሚመለመሉትን ሰዎች የሚፈለጉ ሰዎች መስሪያ ቤት ውስጥ የነበረውን ስራ ሚና ምንም እጅ ውስጥ ንጹህ እንደሆነ አድርጎ አንድም ቀን ከሰዎች ጋር እዛ መስሪያ ቤት እንደ ብቃፉን ሳይከፍት አንድም ስራ ሳይሰራ በመስሪያ ቤቱ በአንድ በር ገብቶ በሌላ በር እንደወጣ ሰው በሰከንዶች ውስጥ እንደወጣ ሰው አድርጎ መናገሩ አሁን ይሄ ሞራሊ በጣም አንአክሰፕተብል የሆነ አንኤቲካል የሆነ በአብሶሉት ሮንግ የሆነ ነገር ነው። ለዚህ ነው ህዝቡ ሁሉ ምጮሆ በሱ ላይ ምጮሆ ካለ ምጮሆ በሙሉ ከዚህ የተነሳ ነው። እንዴት ይሄ ነገር እንደ መልካም ነገር ይታያል ነው አሁን ነገሩ። ስለዚህ የሚያውቀው ነገር አለ። አብይ መሪ ነው፣ የአገሪቱ መሪ ነው። ስለዚህ ከሱ የሚጠበቀው ነገርና ያለው ነገር እያደረገ ያለው ነገር አይገናኝም። ከሱ ለምንድን ነው የሚጠበቀው? የአገር መሪ ስለሆነ ከሌሎች ሰዎች ከሱ መማር የሚችሉት ነገር ብኖር
ትህትናን ስህተትን ተሳስቻለሁ ማለትን ከዛ ህዝቡን ይቅርታ መጠየቅን በአንድ ወቅት እንደጠየቀው መልሶ በዛ ውስጥ ያለፈው ቻፕተር መጥፎ ቻፕተር ነው ኦፍኮርስ አሁን ግን የሪደምፕሽን ጊዜ ነው እኔም በኔ በኩል በቃ ያለፈውን ነገር ለመካስና ለመገልበጥ አፕሳይድ ዳውን ገልብጠን መልካም የሆነ ነገር ለመስራት ጥረት እያደረግንበት ያለሁት ቦታ ነው ያለሁት ያ ነገር የተነሳው ነገር በሙሉ እኔንም ያሳዝነኛል በህይወት የዘመን ሁሉ ሪግሬት አድርጌ እኖራለሁ ይብል ኖሮ ሞራሊ አክሰፕታብል የሆነ ብዙ ሰዎችን ደስ የሚያሰኝ እንዲቀበሉትና እውነትም አለ አይደለም ሰዎች ሲሰሩ ሪግሬት ማድረጋቸውን መጸጸታቸውን ሲያዩ ነው ፍርድ ቤትም ቢሆን አንተን ፍርድ የሚሰጡትን ፍርድ ብያኔም ቀንሱት እና ይሄ አሁን ከሱ የምጠበቀውን ነገር ከመሪ የምጠበቀውን ነገር እጅግ በጣም ህዝብን በሱ እንግዲህ መናቁ ለሱ ላይ ታየው ይችላል ግን የተናቁ ሰዎች ግን ህዝቡ ግን እንደተናቀና ምንም እንደማያውቁ እንደተቆጠረ ህዝቡ ይገባዋል ስለዚህ ይሄ ነው አሁን እንግዲህ ሞራሊ መውደቅ ማለት አንአክሰፕታብል ማለት ይሄ ነው እንዲህ አይነት ነገር ከመሪዎች ከዚህ በተሻለ መልኩ ነው ሌሎች ሰዎች ምሳሌ በመሆን መልኩ ነው እንጂ ሌሎች ሰዎች ከነሱ መጥፎ ነገር እንድማሩ የሚያደርግ አይነት ነገር ማድረግ የለባቸው ስለዚህ መሪዎች ፕራይቬትና ፓብሊክ ሞራሊቲ የሚባል ነገር የለውም እኔ እሱን አልቀበልም ወይ ሞራሊቲ ራይት የሆነ ነገር ራይት ነው ሮንግ የሆነ ነገር ሮንግ ነው ቶርቸር ሮንግ ነው ፕራይቬት ቶርቸር የሚደረግ ነገር ብኖር ራይት አያደርገውም እኔ ፕራይቬት ሞራሊቲ ቶርቸርን አክሰፕት ያደርጋል ቢባል ቶርቸር ራይት አይሆንም ሬፕ ራይት አይሆንም ስሌቨሪ ራይት አይሆንም ፕራይቬት ሞራሊቲ እንደዚህ ይላል ፕራይቬት ሞራሊቲ የሚባል ነገር የለም ሞራሊቲ ራይትና ሮንግ የሆነ ነገር ለሁሉም ሰው ራይትና ሮንግ ነው እና ሰዎች በተለያየ መልኩ ለማሰብና ራሳቸውን ለመሸወር ሌላውን ለመሸወር ቢያስቡ ማለት ነው ስለዚህ አመሪዎች ላቅ ያለ ነገር ይጠበቅባቸዋል ፐርፌክት የሆነ ነገር ማንንም አይጠብቅም እነሱም ብዙ ጊዜ ሰውን ሸውሩት ሰው እኮ ፐርፌክት የለም መልአክ የለም ማንንም በመልአክ እንደሚመራ የሚያምን ሰው የለም በአለም ላይ ማንንም ፐርፌክት የሆነ ሰው የለም ይባላል ትራምፕ ስነቀ ማንንም ስለ ፐርፌክሽን የሚጠይቅም የሚያስብም የለም ሁላችንም ሰዎች ነን የደረስንበት ቦታ አለ ግን ስልጣን ላይ ተቀምጦ ፖሊሲ ስራ ላይ ያዋሉ ህዝብን የምጠቅም ነገርና አረጋለው አለ ሰው ከሌላው ደግሞ የተሻለ መሆናል በጋለዛ እኮ ሁሌም ኦፕሽን አለ መልቀቅ ነው ስልጣኑ ከዛ ሌላ ላይፍ አለ ማለት ነው ከስልጣኑ ውጪ ስለዚህ ያ ሞራል ልዕልናን የሚያሳይ ነው እንዲሁም እኔ የምሰራው ነገር ህዝብን የምጠቅም ነገር አይደለም ለልዕልናዬም ከብዶኛል ብሎ ስልጣን መልቀቅ ማለት የሞራል ልዕልና አንዱ ፕሩቭ ማረጋ መንገድ ነው ስለዚህ ለና አብይም አሁን ስልጣን ይልቀቅ ይላልኩ አይደለም ግን ስልጣን መልቀቂያ ምክንያት ከመሆኑ ነገሮች አንዱ ሞራሊ ፌል ማረግን ተቀብሎ በተሻለ መልኩ ለመኖር እጥራለሁ ብሎ ወደ ግል ህይወቱ መሄድ ነው ስለዚህ ያ በጣም ነው የሚጠበቀው ከተማሩም ሰዎች ብቻ ሳይሆን ያው ከስልጣን ላይ ካሉ ሰዎችም ማለት ነው እሺ ዶክተር አብርሃም ወደ ሌላ ጥያቄ ለለፍ ወይስ እዚህ ላይ የምትጨምረው ነገር አለ እዚህ ላይ ትንሽ የምጨምር ነገር አለ። በከገራንጅሩ ሚሊ ገነንፈተ ይላል ኦሮሞ። በከገራንጅሩ ሚሊ ገነንፈተ ማለት በቀጥታ ሲተረጎም የልብ ሐሳብ ወዳለበት እግር ይማልዳል ማለት ነው። ሁልጊዜ ተግባራችንን የሚመራው አካላዊ እንቅስቃሴያችንን የሚመራው ሐሳባችን ነው። ሰው የሐሳቡ ውጤት ነው እንዲሉ ፈላስፎች። በሐሳባችን ውስጥ ያለ ነገር ነው ተግባራችንን የሚገዛው ባህሪያችንን የሚገዛው። ስለዚህ በሐሳባችን ውስጥ ያሉ ፍላጎቶች፣ አላማዎች፣ ህልሞች፣ ግቦች፣ ምኞቶች አውቀንም ሆነ ሳናቅ ተግባራዊ እንቅስቃሴዎቻችንን ይገዛሉ ይመራሉ። በዚህ ምክንያት ከፍ ባለ የፖለቲካ ደረጃ ወይም ማህበራዊ ደረጃ ያላቸው መሪዎች እንበላቸው በልዩ ልዩ መስክ መሪዎች የሆኑ ከሌሎች የበለጠ ስነ ምግባር እንዲኖራቸው ይጠበቃል። የራሳቸው የግል ሐሳብ የግል ምኞት የውስጣቸው ህልም የሚመራቸው ሳይሆኑ በሐቅ በእውነት ቆመው ሀገርንና ህዝብን የሚመሩ ነው መሆን ያለባቸው። ይህ ሲሆን የመጀመሪያ እንደው ዝቅተኛ ሩድመንተሪ የሆነው መስፈርት ዝቅተኛ የሆነው ማድረግ የሚገባቸው ነገር ወይም ማሟላት
የሚገባቸው ነገር ወይም እንበልና ከአመራርነት አስር ትዛዛት the ten commandments ሲመለው የመሪነት አስርቱ ትዛዛት ውስጥ አንዱ እውነተኛ መሆን ነው። እውነትን መናገር፣ እውነት ተናጋሪ፣ ለእውነት መቆም፣ ፍትህን ማዛቡ ማዳሉ፣ ለራስ ብቻ የራስን ስሜት ብቻ ተከትለው የራስን ፍላጎት ብቻ ተከትለው የሚወዱ ሳይሆኑ የራስን ፍላጎትና ህልም ለአገርና ለህዝብ ለብዙሃን ደንነት የሚበጁ ነገሮችን ማከናወን ነው። ስለዚህ አለማዋሸት፣ እውነተኛ መሆን፣ ፍትሃዊነት፣ አለማዳላት፣ ሚዛናዊነት የመጀመሪያው መሰረታዊ ጉዳይ ነው። መሪዎቻችን በዚህ ረገድ ዛሬ በዚህ መልኩ ያስለካቸው የቱ ጋር ነው የሚገኙት ብሎ እያንዳንዱ የኢትዮጵያ መዝናቸው ይገባል። ቀድም ተርላ ሲያነሳ የትራምፕ ነገር አንስቶ ነበር። እኔ ስለ ትራምፕ ሲያነሳ ምን ትዛቀልድ ድሮ በረሺያ ውስጥ አንድ ራሺያዊና አሜሪካዊ ተገናኝተው እኛ ሀገር ዲሞክራሲ አለ ይላል አሜሪካዊ። ራሺያዊው እንዴ እኛ ሀገር ነው በጣም ዲሞክራሲ ያለው እንዴ? እኔ ለምሳሌ ሮናልድ ሌገርን ይሄ ሌባ ነው እያወናበደ ነው ማለት ይችላል ሲል አሜሪካዊ ራሺያዊውን ቀበል አድርጎ እኔም እንደዚህ አይነት ነገር ሮናልድ ሌገር ሌባ ነው አጭበርባሪ ነው ማለት ይችላል አለ እንደሚባለው ነገር። በራሳችን በኩል ያሉ የራሳችንን መሪዎች በእለት ተእለት ንግግራቸው ውስጥ የሚያሰሟቸውን የሚሰጧቸውን የሚገልጿቸውን ሐሳቦች እውነተኝነት መመርመር ያስፈልጋል። የሚገቧቸውን ቃሎች የሚያከብሩ መሆን አለመሆናቸውን ማወቅ ያስፈልጋል። አሁን ሰሞኑን በተገለጸው ነገር ለምሳሌ በጣም ሩቅ ሳንሄድ በዚህ በአዲስ አበባ ጉዳይ እነ እስክንድር በጀመሩት የአዲስ አበባ ህዝብ የራሴ ወካይ የሚለው መንግስት ወይም አስተዳደር ስለሌለው የአዲስ አበባ ህዝብ በራሱ አስተዳደር መወከል አለበት ብለው የጀመሩትን እንቅስቃሴ ለማፈን የሚደረጉ ንግግሮችን አያችሁ። በመጀመሪያ ደረጃ እንቅስቃሴው ምን ያህል እውነተኛና በእውነት ላይ የተመሰረተ ስለሆነ በገዢዎቻችን በኩል በኢትዮጵያ መንግስት በሚባለው በኩል ትልቅ መወራጨትና መነቃነቅን ድንጋጤን ፈጥሯል። በዚህ ምክንያት ያንን ለመሸፈኑ የሚደረጉ የማጭበርበሪያ ንግግሮች እየሰማን ነው። የሐሰት ንግግሮች ለምሳሌ አዲስ አበባ እንደ ጅማ እንደ ባህር ዳር እንደ መቀሌ እንደ ጎንደር የሁሉም ናት። አዲስ አበባ በመጀመሪያ ደረጃ እንደ ጅማ እንደ ባህር ዳር እንደ መቀሌ አይደለችም። እነ ባህር ዳር እነ መቀሌ እነ ጅማ እነ ነቀምት እና አምቦ እና አዋሳ የብሔር ክልል መንግስታት በባለቤትነት የሚያስተዳድሯቸው የሚገዟቸው ናቸው። አዲስ አበባ ግን እንደዚህ የአንድ ብሔር ከተማ አይደለችም። የኢትዮጵያና የኢትዮጵያውያን በሙሉ ከተማ ነች። ስለዚህ ከሌሎቹ ጋር አንድ ተደርጋ ልትወሰድ አትችልም። ባለፉት 27 ዓመታት ቅድም ያነሳናቸው የክልል መንግስታት ክልሎች የብሔር ፖለቲካ ማዕከሎች ናቸው። አዲስ አበባ ግን የኢትዮጵያና የኢትዮጵያዊነት ማዕከል ናት። ስለዚህ አንድ አይደሉ አንዱ አድርጎ ማቅረብ ይሄ ትክክለኛ ነገር አይደለም። ሐሰት ነው፣ ማጭበርበር ነው። ከዛው አሁን ለምሳሌ አቶ ለማ መገርሳ ዲሞግራፊ እንዲለወጥ አላልኩም ብሎ ለማስተባበል የሞከሩበት ሂደት በመጀመሪያ ደረጃ ይሄ ነገር አሳምሟቸዋል፣ ይሄ ነገር አስደንግጧቸዋል። እውነት በመሆኑ ነው። እውነት ባይሆን ባዶ ነገር ቢሆን መልስ መስጠት አያስፈልግም ነበር። አቶ ለማ መገርሳ እኔ እሎታለሁ፣ እውነቱን ነው የምነግሮት። ራስዎ የተጠቀሙበት ቃል ነው ዲሞግራፊ። በኦሮምኛ የሚችል ማንም ሰው የሚታዘበው ማንም ሰው የሚረዳው ነው። ይህንን ለማስተባበል መሞከር ከንቱ ከወደቁ በኋላ እንደ መፈራገጥ ያለ መላላጥም ብቻ ነው የሚያስከትለው። ስለዚህ መሪዎቻችን እውነትን የሚናገሩ ለእውነት የቆሙ ፍትህን የሚበይኑ ሚዛናዊ የሆኑ ሰዎች እንዲሆኑ ይጠበቃል። ሞራል ልዕልናቸው ከፍ ያለና ላቅ ያለ እንዲሆኑ የምንጠብቀው ለዚህ ነው። ለብቻቸው ለግላቸው የቆሙ ሰዎች ሳይሆኑ ለሌሎች ለሀገር የቆሙ ህዝብን የኢትዮጵያ ህዝብን 100 ሚሊዮን 110 ሚሊዮን የኢትዮጵያ ህዝብን በቀላሉ
ልብን ሊነኩ የሚችሉ ሊደርሱ ተጽዕኖ ማሳደር የሚችሉ በመሆናቸው ነው። ይሄን ነገር መጨመር ፈልጌ ነው። ሪዮት ሄሎ ዶክተር ተድላ እንግዲህ ሰዓት ያለቀ ስለሆነ ሌሎች ተጨማሪ ጥያቄዎች ነበሩኝ። እንግዲህ የሚቀጥለው ሳምንት ላይ እንቀጥለዋለን። ለመዝጊያ የሚሆን ማለትም ተፈልገው ነገር ካለ ላንተ ደሉልስ። በጣም ጥሩ። እኔ ትምርት የመማር ድል ያጋጠማቸውና በመንግስት አሁን ባለው መንግስት ማለት ነው ከመንግስት ጋር መስራት የሚፈልጉ ማገዝ የሚፈልጉ ኢትዮጵያን እናገለግላለን ኢትዮጵያን የሚሉ ሰዎችንም ካድሬዎችንም ካድሬ ለመሆን እየተዘጋጁ ያሉትንም የሆነ ጥያቄ ራሳቸውን ቢጠይቁ ጥሩ ነው። እና እውነትን ቢፈልጉ አብርሃምም እንዳለው እውነተኛ ሰዎች ቢሆኑ ለፍትህ ቢቆሙ ለዚህም መንግስት ይሁን ሌላ ተጨማሪ መንግስትም ስመጣ ይሁን ቋሚ መንግስት ስለሌለ የህልናቸው ለእውነትና ለፍትህ ሰዎች እርስ በርስ በእኩል ተከባብሮ እንዲኖሩ ለዛ ፕሪንሲፕል ቢቆሙ ለዚህ መንግስትም ሆኑ ለማንኛውም መንግስት መልካም ነገር ለመስራት ቢሞክሩ መልካም ነው። ነገር ግን የመጣ መንግስት ሁሉ ዘላለማዊ መንግስት የሚመስላቸው ከመጣ መንግስት ሁሉ ጥቅም ፍለጋ የሚሯሯጡ ህልናቸውን የሸጡ ተምረው የተማሩትን ያሳለፉትን ነገር በሙሉ ወዲያውኑ ለሆዳቸው ስሉ ለገንዘብ ስሉ እና ለአንዳንዶቹ ለዝና ስሉ የሚቀይሩ ሰዎች በራሳቸው እጅግ ማዘን እንዳለባቸው ሰው እንደተማሩ ሳይሆን ማይም የሚባለውን ቃል እንኳን አይገልጸውም። ከዛ የበለጠ የወረዱ እንደሆኑ ወራዳ እንደሆኑ እያወቁ ወርደውም ወድቀውም እንደሚቀሩ መንግስት አብይም ለዘላለም አይኖርም አብይም ጋር እንጣበቃለን ብሎ ቢወዱትም ቢጠሉትም ምንም ይሁን ብቻ ለእውነት ቢቆሙ መልካም ነው። ህልና ያለው ሰው ለህልናው ቢቆም መልካም ነው። አገርን ማገልገል ህዝብን ማገልገል መልካም ነገር ነው። መልካም ነገር ለመስራት ደግሞ መቆም ጥሩ ነው። ስለዚህ አጉል ካድሬነትና ለጥቅም የሚሯሯጡ ሰዎች እስኪ ቆም ብለን እያንዳንዳችንን ማንን ነው የምናገለግለው? መልካምስ ነገር ምንድን ነው? እንዴት ነው ማድረግ የምችለው ብለን ብንጠይቅ መልካም ነው። ይህንን ነገር እያሰብን በሚቀጥለው ደግሞ እንቀጥላለን። እሺ። እንግዲህ አድማጭ ተመልካቾቻችን በዛሬው የአውደ ፍልስፍና ፕሮግራማችን የዳሰስነው ጉዳይ ልሂቃንና ስነ ምግባርን የተመለከተ ነበር። ክፍል ሁለትን ሳምንት ይዘንላችሁ እንቀርባለን። መልካም ሳምንት። አውደ ፍልስፍና ፕሮግራምን አስመልክቶ ለሚኖሩ ጥያቄዎች ወይም አስተያየቶች የድምፅ መልእክት ለማስቀመጥ በስልክ ቁጥር 1-888-772-3728 የውስጥ መስመር 718 ወይም የጽሑፍ መልእክት ለማስቀመጥ በኢሜይል አድራሻ r@itsat.com መጠቀም ይችላሉ።